ሄሎ ዩቱብ እንደምን ናችሁ? በያላችሁበት ቦታ ሁላችሁም ሰላም እያልኩ ነው። እንግዲህ ዛሬ የምንሰራው ካልኩሌተር የሆነ ሲምፕል የሆነ ካልኩሌተር በኦኦፒ ፒኤችፒ ነው። እንደምታዩት እዚህ ኦልሬዲ ፎልደር ሰርተናል። ፎልደራችን ውስጥ ካልኩሌተር ብዬ ሰይሜዋለሁ እና በእኛ ፎልደር ውስጥ ካል ሚል ዶት ፒኤችፒ ፋይል ሰርቻለሁ እና አሁን ኮዳችንን እንጀምር። ከአዲሱ PHP ክላስ እንሰራና እንግዲህም ካል እንላዋለን። ከዚህ መተን ፐብሊክ ዶላር ካልኩሌተር ብዬ ሰይመውና እዚህ ጋር መጥቼ ፈንክሽን ፐብሊክ ሳያስፈልግም፣ ምክንያቱም እዚህ ጋር ፐብሊክ ስላልኩኝ ፐብሊክ ፈንክሽን ማለት እንችላለን፣ ግን የሆነ በፈንክሽን ይሰራል። ጌት የኛ መተድ ደግሞ ሪዞልት እንለዋለን። እዚህ ጋር ዶላር አረግና ካልኩሌተር እዚህ ጋር የረሳነው ነገር አለ። እዚህ ጋር ዲስ እንጠቀምና እንዲህ አድርገን የሆነ ፎርም እንሰራለን ማለት ነው። የሆነ ፎርሙ ቀላል ነው፣ እንዴት እንደሚሰራ ባለፈው ዕለት ሰርተናል በሎጊንግ ሲስተም። እሱን ኮፒ ታደርጉና ትሰራላችሁ። ፎርም የሆነ ቀላል የሆነ የኤችቲኤምኤል ኮድ ነው። እዚህ ጋር እንዘጋዋለን። ያውና ፎርም ሰርተናል። ሜተዱ ደግሞ ፖስት ነው። ኢንፑት ሰርተናል። ታይፑ ነምበር ነው። ኔሙ ደግሞ የፈለጋችሁትን ማለት ይችላላችሁ። እዚህ ጋር ግን አዲስ ነገር ነው ይሄ። የሴሌክት ኦፕሽን ድሮፕ ዳውን ሴሌክት ኦፕሽን ነው። ከዛ ኔሙ ኦፕሬሽን አድርገነዋል። እዚህ ጋር ደግሞ ሴሌክት ምንጊዜም ኦፕሽን አለው። ኦፕሽኑ ደግሞ ቫልዩ አለው። ምንጊዜም ቫልዩ የሆነ መደመር እና ሁለቱም አንድ መሆን አለባቸው፣ ያለበለዚያ ኤረር ያሳያል። እዚህ ጋር ሲባዛ ሲካፈል ቫልዩ እንደዚህ ነው። አውትፑት ደግሞ የሚያደርገው እነዚህ ናቸው በውስጡ ማለት ነው። አንድ እንዲህ ካደረግን ሪተርን እናደርገውና እናያለን ማለት ነው ፎርሙ እንዴት ነው የሚመስል። ሪተርን ዶላር ዲስ እናደርግና ካልኩሌተር ያና ሰሚኮሎን አድርገን እዚህ ጋር እንወጣና ኦብጀክት እንሰራለን። get underscore cal is equal to new cal የኛ ክላስ ስም እዚህ እንጽፋለን። እዚህ ጋር ድጋሜ ያና በኢኮ መልክ get underscore cal ቀስ እናደርግና የኛ ሜተድ ደግሞ እንጽፋለን። get underscore result ሪክ አደረግን እና ሴቭ የምናደርገው እዚህ ጋር መተን ሪፍሬሽ ብናደርግ አሁን ያው ነው የኛ ቦክስ ወጣ ማለት ነው። ያው ድሮፕ ዳውን ነው ሴሌክት ደግሞ እነዚሁ ነው። አሁኑ ምንም አይሰራም። እዚህ ጋር የፈለግነው ቁጥር ብንጽፍና እዚህ ጋር ያው ምንም አይሳይም፣ ያልሰራንም የፒኤችፒ ኮድ ያው ነው። የፎርሙ እንደዚህ ይመስላል። ከዛውን የፒኤችፒ ኮድ እንስራ። ያው ኢፍ set dollar underscore post submit ካረግን ይሄን በተኑ ሰብሚት ካረግን ይሄን አድርግ ነው። እዚህ ጋር ወተን አሁን የኛ ኢንፑት እንሰይማለን ማለት ነው። ቦክስ ዋን ዶላር ነው አንደርስኮር ፖስት እዚህ ጋር መተን ቦክስ ዋን ለዋላ። ምክንያቱም እዚህ ጋር የኛ ኢንፑት ቦክስ ዋን ኔሙ ቦክስ ዋን ስለሆነ እዚህ ጋር ነው የምንጽፈው። እዚህ ጋር ምን ጊዜም የምንጽፈው እዚህ ጋር የጻፍነው ኔም ነው እዚህ ጋር የምንጽፈው። ያው ሰብሚት እዚህ ያለ ኔሙ ደግሞ ሰብሚት ነው። አሁን ዶላር ቦክስ ቱ ደግሞ ዶላር አንደርስኮር ፖስት ቦክስ ቱ ነው።
semicolon አሁን ሶስተኛ ደግሞ የቀረው dollar operation is equal to dollar underscore post operation ነው አሁን ሶስቱ እዚህ ጋር ሰየም በቫሪያብል አድርገን ስም ሰጠናቸው ማለት ነው አንድ እንዲ ካረግን በኋላ ቦክስ ነው አድ ማለት ቦክስ 1 እና ቦክስ 2 ሲደመር ነው ማለት ነው አድ እዚህ ጋር ዶላር ሰብ ማለት ደግሞ ዶላር ቦክስ 1 ሲቀነስ ዶላር ቦክስ 2 ነው ማለት ነው ዶላር ማል ደግሞ multiplication ደግሞ 1 ቦክስ 1 ሲባዛ ዶላር ቦክስ 2 ነው ማለት ነው እዚህ ጋር div ማለት ደግሞ ዶላር ቦክስ 1 ሲካፈል ዶላር ቦክስ 2 እንዲህ እናበቃለን አሁን ይሄ ቦክስ 1 አሁን ይሄ አድ ማለት ቦክስ 1 እና ቦክስ 2 ሲደመር ነው አሁን ይሄን var ደም ብናረጋው ለምሳሌ var ደም ብናረጋው እዚህ ጋር አድ ብንጽፍ እንዲህ ብናረግ አሁን 6 ወጣ አሁን 4 ሲደመር 2 እዚህ ጋር 6 ይመጣል እዚህ ጋር የፈለግነውን ቁጥር ብንጽፍ ለምሳሌ ይሄ ሁላ ቁጥር ብንጽፍ እና ይሄ ሁላ ቁጥር ብንጽፍ በvar ደም ያሳየናል ማለት ነው እሱ አይደለም የፈለግነው እኛ የፈለግነው ምን ጊዜም እዚህ ቁጥር ስንጽፍ እና ቁጥር ስንጽፍ ስናባዛ ወይም ስናካፍል ስንደምር እዚህ ጋር በኢንፑት አድርጎ መልሱን እንዲያሳየን ነው እንጂ እንዲህ መልኩ እንዲያሳየን አንፈልግም አሁን ለጊዜው ይሄንን እናጠፋውና ሴቭ ብናረግ አሁን አንድ እንደዛ ካርን አሁን ይሄ የኢፍ ስቴትመንት ይመጣል ማለት ነው ኢፍ add true ከሆነ እና dollar operation መደመር ከሆነ እንዲናረግና የPHP ኮርስ ዘግተን እዚህ ጋር ደግሞ እንደ አዲሱ የPHP ኮርስ ከፍተና በመሃላቸው ውስጥ የHTML ኮድ እንሰራለን የHTML ኢንፑት ታይፕ ምንጊዜም ነምበር ነው ከዛ ዲዛይን እናደርገዋለን ከዛ ቫልዩ አለው የPHP ኮድ እንሰራና ኤኮ እናደርግና ዶላር አድ እናደርገዋለን ማለት ነው ሰሚኮሎን አድርገን እዚህ ጋር እናበቃለን ከዛ ይሄንን እንዘጋዋለን አሁን ቢካረግን ይሄ መራረቅ አለባቸው እንዲካረግን አሁን ይሄ መደመር ልክ ትሩ ከሆነ እና ኦፕሬሽኑ ደግሞ የመደመር ሳይን ካለው ያና አድ በቫልዩ አድርጎ በኢንፑት ያሳየናል ማለት ነው አሁን ይሄን ቫልዩ ብናጠፋ ምን ጊዜም ኢንፑቱ ባዶ ነው የሚሆነው ማለት ነው መልስ አይሰጣንም አሁን ለምሳሌ እንሞክር ሪፍሬሽ ብናረግ ያና በኢንፑት አድርጎ ያሳየናል ዲዛይን ላይ አድርጉት ደግሞ እዚህ ጋር መተን ኤዲት ወይም ዲሊት ማድረግ አንችልም ምን ጊዜም ሪዛልቱ ነው ይቀራል ግን ኮፒ ማድረግ እንችላለን ግን ማጥፋትና ቁጥሮች መደመር አንችልም ሌላ ቁጥሮች መጨመር አንችልም አሁን 4 ሲደመር የፈለግነውን ቁጥር ምንጽፍ እዚህ ጋር ኮፒ እናደርግ ያ መልስ ይሰጣናል ማለት ነው ግን የሌሎቹን አልሰራንም አሁን ሌሎቹን ብንሞክር
100 ሲባዛ ኤን ብንል መልስ አይሰጠንም። አሁን የሰራ ነው የመደመሩ ብቻ ነው። አንድ እንዲህ ካደረግን እዚህ ጋር ታች ወርደን ድጋሜ if ዶላር ሰብ እውነት ከሆነ እና ዶላር ኦፕሬሽን ይሄ ከሆነ የቀጣች ወርደን የፒኤችፒ ቁልፍ ዘግተን ድጋሜ ከፍተን እንከፍተውና መሀላቸው ውስጥ እንዳሁኑ ኢንፑት ታይፕ ነምበር እናደርግና እሱም ዲዛይብል ቫሊዩ PHP ኮድ ኤኮ ዶላር ሰብ እንለዋለን። ሰሚኮሎን ጥያቄ ምልክት ያሆነ እዚህ ጋር ደግሞ እንወጣና እንዘግባለን ማለት ነው። ይህን ካደረግን ድጋሜ ኢፍ እናደርግና ዶላር መል is equal to true and dollar operation የመጨረሻው ደግሞ if dollar div equal to true and dollar operation ሲካፈል ሲካፈል እዚህ ጋር ድጋሜ ከፍተውና disable ነው value ደግሞ PHP echo dollar div ይዘጋዋለን። እንዲህ ያበቃል ማለት ነው። አሁን ሴቭ ብናደርግ ስህተት አለ እያለኝ ነው። አሁን ኤረር የለውም። ሴቭ ብናደርግ አሁን የሁሉም ይሰራሉ። አሁን ሁለት እዚህ ጋር 45 በ5 ስናካፍል ያው ይመጣል ማለት ነው። እዚህ ጋር ደግሞ የማባዛቱ የውላ ቁጥር እና የውላ ቁጥር ሲባዛ መልስ ይመጣል ማለት ነው። ሲቀነስ ደግሞ የውላ ቁጥር እና የውላ ቁጥር ይመጣል ማለት ነው። ያው እንደዚህ ነው የሚሰራው። ሰላም ሁኑ እና ቻው።